እነ ምህረት አብ ወንጌልን ከመስበክ ይልቅ ነገሮችን እያባባሱ ህዝቡ መካከል እያጫጫሱ ችግር እየፈጠሩ ነውና የቤተ ክርስቲያን ክብር እንዳለ ሆኖ የቤተ ክርስቲያን አባቶችም ክብር እንዳለ ሆኖ የእነርሱን እሳት ማጥፋት ያስፈልጋል። እነ ምህረት አብ ከአውደ ምህረት ላይ መውረድ አለባቸው። ባለፈው መስቀል አደባባይ ላይ እስላሞች ሊያፈጥሩ ነው ተብሎ ትልቅ ረብሻ ነበረም። እርሱም ላይ ምህረት አብ ነበረበት። እኔን በዚህ ጉዳይ ሰዎች ሲጠይቁኝ ምን አለ ለመስቀሉ ነው የሰገዱት፣ ክርስትና ተነሱ በቃ መተው ነው አልኩኝ። እንደዚህ ማቅለል አለብን። ወይዘሮ አዳነች አበቤ ቢበስሉ ኖሮ ለመንግስታቸውም ለህዝባቸውም ያስቡ ነበረ። የሃይማኖት ነገር አንድ ጊዜ ከጨሰ መንደዱ አይቀርምና አስቸጋሪ እንዳይሆን እሰጋለሁ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን ሐኪም አበበች ሽፈራው በወቅታዊ ጉዳይ ላይ ያስተላለፉትን መልእክት ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር አብራችሁን ቆዩም። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቀደምት ናት። ለኢትዮጵያ ህዝብም ድርና ማግ ናት። ሃይማኖቶች ባይነኩ ጥሩ ነው። ፖለቲካና ሃይማኖትም ቢለይ ጥሩ ነው። ወይዘሮ አዳነች አበቤ ቢበስሉ ኖሮ ለመንግስታቸውም ለህዝባቸውም ያስቡ ነበረም። የሃይማኖት ነገር አንድ ጊዜ ከጨሰ መንደዱ አይቀርምና አስቸጋሪ እንዳይሆን እሰጋለሁ። ከዛ በተረፈ ደግሞ ወደ ራሳችንም ስናይ ይላሉ ሐኪም አበበች፣ እነዚህ ወጣት ልጆች ወንጌልን ከመስበክ ይልቅ ነገሮችን እያባባሱ ህዝቡ መካከል እያጫጫሱ ችግር እየፈጠሩ ነውና የቤተ ክርስቲያኗ ክብር እንዳለ ሆኖ የቤተ ክርስቲያን አባቶችም ክብር እንዳለ ሆኖ የእነርሱን እሳት ማጥፋት ያስፈልጋል። በተለይ መምህር ከሆኑ በትክክል ወንጌልን ነው መስበክ ያለባቸው። በተረፈ እንደዚህ አይነት ነገሮች ውስጥ መግባት የለባቸውም። በምንም አይነት የቤተ ክርስቲያኗ መብት አይነካም። ቢነካም መንግስት ወደ ነበረበት ይመልሰዋል። ቤተ ክርስቲያናችን ታጋሽና መሐሪ ናት። እነዚህን ልጆች ከአውደ ምህረት ላይ ማውረድ አለባት። ሁለቱን ልጆች፣ አንደኛው መምህር ምህረት አብ ነው። እሱ ትክክል አይደለም። ይህንን ጩኸት ያጫጫሰው እሱ ነው። ከንቲባዋ አጥፍታለች። ማነኝ ብላ አላሰበችም። ያለችበት ቦታ ህዝብን ይመለከታል። መንግስት ማለት ህዝብ ነው። ህዝብን ልታገለግል እንጂ አባቶችን ልታሳዝንበት አይደለም። አባቶች ደግሞ ይቅር ሊሉ ግድ ነው። የጠፋች በግ ናትና እስክትበስል ድረስ ያልበሰለ ምንም ሊያደርግ አይችልምና እንድትበስል ቢያደርጉ ይቅር ቢሉ ጥሩ ነው። እሷ ደግሞ አልሄድም ላለችው ለእሷ ቀረባት። እነዚህ ታላላቅ አባቶች አዝነው ለእሷ መኖርስ ምን ዋስትና አላት? የሚያይ አምላክ አለ። እኛ የምናከብራቸውን፣ የምንወዳቸውን፣ የምንሳሳላቸውን አባቶች በእነርሱ ነይ መባሏ ታድላለች። ባለመሄዷ እሷ ናት ተጎጂ። እናም በደንብ መታየት ያለበት ቤተ ክርስቲያን ውስጥ ያሉ መምህር ነን ብለው አጥማቂ ነን ብለው ብዙ የሚያሳዝኑ ስራዎችን የሚሰሩትን ሰዎች ሲኖዲዮሱ ማየት አለበት። ከፕሮቴስታንቶቹ የሚያሳዝነኝ የት ሄዱ እነዚያ ሐዋርያቶች? የምናውቃቸው እነ ፓስተር መርዕድ፣ እነ ፓስተር ታደሰ፣ እነ ፓስተር ጻድቁ፣ እኔን እንኳን የሚያስደንቀኝ ወንጌል የሚሰብኩ ለኦርቶዶክሱም፣ ለካቶሊክም፣ ለእስልምናም፣ ለሁሉም የሚማልዱ የነበሩት እነዚያ ታላላቅ ሐዋርያቶች የት ሄደዋል? ምን ሆናለች ሀገራችን? በክርስትና ህይወቷ በክርስትና ቀደምት ናት። ቀደምት ደግሞ ኦርቶዶክስ ነው። ክርስቶስን ለመቀበል የመጀመሪያው ባለውለታ የኦርቶዶክስ ቤተ ክርስቲያን ነው። ከዛ በኋላ የመጡትም ከኦርቶዶክስ ውስጥ ወጥተው የራሳቸውን እምነት ሲያቋቁሙ እነዚህ ሰዎች ራሳቸው ለሀገር ይማልዱ ነበር እንጂ ደፍረው እነዚህን አባቶች ማናችሁና ነው ቦታችሁ አይደለም ብለው አያውቁም። እናም እስኪ ወደ ራሳችንም ሃይማኖት ከዛም አልፎ ደግሞ የክርስቶስ ተከታዮች ወደ ሆኑትም እንመልከት። ምን ነክቶናል ብለን ብናስብ ጥሩ ነው።
ወይዘሮ አዳነችን በተመለከተ ግን በጣም ተሳስታለች። ብታውቁ ኖሮ እነዚህን ሰዎች ታከብራቸው ነበረም፣ መንግስትንም ታስቸግራለች። ይሄ ነገር መንግስትንም ይጎዳል። ይህን እሳት ለማጥፋት ብዙ መንገድ ልንሄድ ነው። ያለፈውን እሳት ሳንወጣ አሁን ደግሞ ሌላ እሳት እየጫርን ነው እና እሳቱን ማጫጫሱን ብትተው ጥሩ ነው። መንግስትም ይህንን ቢመለከት ጥሩ ነው። እኔ በዚህ ጭንቅ ውስጥ ጠቅላይ ሚኒስትሩን አላስገባም። የኔ አስተሳሰብ ጠቅላይ ሚኒስትሩ ይህን ቢሰሙ ጊዜው አላቸው ወይ? ሀገር ጭንቅ ላይ ነው እና ሁለት እግር አለኝ ብሎ ሁለት ዛፍ ላይ አይወጣም። ጊዜ ሰጥተው ዋጋ ቢያስከፍልም ሊያረጋጉት ግን ይችላሉ። ግን ለእሷ አደጋ ነው። የሰው ሀዘን ጥሩ አይደለም። ለዘሯም ማሰብ አለባት፣ ለቤተሰቦቿ። ምክንያቱም የሽማግሌዎች ሀዘንና እንባ ነው። እነርሱ ግን ልክ አይደሉም። ልክ አለመሆናቸውን ደግሞ እግዚአብሔር ዋና ከፋይ ነውና ዋጋቸውን ይከፍላቸዋል። በተረፈ ደግሞ እስልምናውም ክርስትናውም ፕሮቴስታንቱም ሁሉም አንድ ሆነው ሀገሪቷን ሲመሩ ጥሩ ይሆናል። አሁን ያለው ነገር ከመስመር የወጣ ነው። በየመንደሩ ቤተ ክርስቲያን፣ በየመንደሩ የጸሎት ቤት፣ በየመንደሩ መስጊድ። ይሄ ራሱ ሌላ ችግር ነው። ስለዚህ መንግስት ለዚህ ህግ ቢያወጣለት ጥሩ ነው። ድሮ ቤተ ክርስቲያን ራቅ ራቅ ብለው ነው የሚተከሉት። የጸሎት ቤቶችም በሚስዮኖች አካባቢ ነበር የምናያቸው። መስጊድም በፊት ያለበት የታወቀ ነው። አሁን መንደር ውስጥ ቆርቆሮውንም ጣል ምኑንም ጣል ጣል አድርጎ መጮህ ነው። ለህዝቡም አእምሮ፣ ለትውልዱም፣ ለአኗኗርም እንዲህ አይነት ቦታዎች መለየት አለባቸውም። አሁን አቧራ የሚያስነሱት በየመንደሩ ስለሆኑ ነው። እስላሞች ሊያፈጥሩ ነው ተብሎ ባለፈው ትልቅ ረብሻ ነበረም። እርሱም ላይ ነበረበት ምህረተ አብ። የመስቀል አደባባይ ውለታ እኔ ሰዎች ሲጠይቁኝ ምን አለ ለመስቀሉ ነው የሰገዱት፣ ክርስትና ተነሱ፣ በቃ መተው ነው አልኩኝ። እንደዚህ ማቅለል አለብን። አሁን ደግሞ ጴንጤዎቹ እኛ እንዘምርበታለን አሉን። ደህና፣ እሱንም እኮ ከአባቶች ጋር ተነጋግሮ ተጠይቆ መሆን ይችላል። ድፍረቱ ነው ያሳዘነን። አባቶች ያዝነዋል። በጣም በትዝብት ውስጥ ነው ያሉት። እግዚአብሔር መልስ አለው። በምን እንደምንወድቅ፣ በምን እንደምንጠለፍ ለምንውላት ውሎ እንኳን ዋስትና የለንም። ዋስትናችን አምላካችን ነውና ከንቲባ አዳነች አበቤ ብትጠነቀቅና ከራሷ ጋር ብትሆን መልካም ነው። ነብይ ነን የሚሉትም አግባብ ባለው መንገድ ቢሆን። እኛም ውስጥ አጥማቂ ነን ብዙ ነገር የሚሉ አሉ። አውደ ምሕረት ላይ ቆመው ህዝብንም የሚያፏጁ አሉ። ለሁሉም የመጽሐፍ ቅዱስ ማህበሩ አለ። በዚያ ማህበር ፈተው እምነቶቹ በሰላም አምላክ እንዲመለክ ቢያደርጉ፣ መጫጫኸያ ባያደርጉት ጥሩ ነው። መንግስት ነው ይህንን ማስተካከል የሚችለውና እናም ደግሞ የሀገር ሽማግሌዎች፣ በተለይ መንግስት አንዲት ቃል ትበቃዋለች። ያንን ካላደረገ እየጨሰ ይሄዳል። ምክንያቱም ህዝቡ ተቆጥቷል። በእምነት የኦርቶዶክስ አማኝ ብቻ አይደለም የተቆጣው፣ ካቶሊኩ፣ እውነተኛው ፕሮቴስታንቱ፣ እውነት ክርስቶስን የሚያመልኩ ሁሉ በጣም አዝነዋል። እናም ይህ ትክክል አይደለም። የመንግስት ባለስልጣናት ሃይማኖታቸውን ቤታቸው ያራምዱ። እምነት መሾሚያ መሆን የለበትም። እምነት ከሹመት በላይ ነው። በኦርቶዶክስ ቤተ ክርስቲያን ውስጥ የሚጣል ነገር የለም። ይህች ቤተ ክርስቲያን ምን አደረገች? ሀገርን አገለገለች። ምንም ሃይማኖት በሌለበት ሃይማኖት እንዲጠፋ በተደረገበት ወቅት ላይ ጣልቃ ገብታ ክርስቶስ እንዲመለክ አደረገች። እንደዚህ አይነት ጥጋብ ይቅር ይበቃናል ሲሉ ሐኪም አበበች ሽፈራው በወቅታዊ ጉዳይ ላይ ሀሳብ አስተያየታቸውን ሰጥተዋል። እናንተ ውድ መርሃ ግብራችን ተከታታዮች ሐኪም አበበች በተናገሩት ዙሪያ ምን ሀሳብ አላችሁ? ሀሳብ አስተያየታችሁን አድርሱን። እነ ምህረተ አብ ወንጌልን ከመስበክ ይልቅ ነገሮችን እያባባሱ ህዝቡ መካከል እያጫጫሱ ችግር እየፈጠሩ ነውና የቤተ ክርስቲያን ክብር እንዳለ ሆኖ የቤተ ክርስቲያን አባቶችም ክብር እንዳለ ሆኖ የእነርሱን እሳት ማጥፋት ያስፈልጋል። እነ ምህረተ አብ ከአውደ ምህረት ላይ መውረድ አለባቸው። ባለፈው መስቀል አደባባይ ላይ እስላሞች ሊያፈጥሩ ነው ተብሎ ትልቅ ረብሻ ነበረም። እርሱም ላይ ምህረተ አብ ነበረበት። እኔን በዚህ ጉዳይ ሰዎች ሲጠይቁኝ ምን አለ ለመስቀሉ ነው የሰገዱት፣ ክርስትና ተነሱ፣ በቃ መተው ነው አልኩኝ። እንደዚህ ማቅለል አለብን።
ወይዘሮ አዳነች አበቤ ቢበስሉ ኖሮ ለመንግስታቸውም ለህዝባቸውም ያስቡ ነበር። የሃይማኖት ነገር አንድ ጊዜ ከጨሰ መንደዱ አይቀርምና አስቸጋሪ እንዳይሆን እሰጋለሁ። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በእያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን ሐኪም አበበች ሽፈራው በወቅታዊ ጉዳይ ላይ ያስተላለፉትን መልእክት ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር አብራችሁን ቆዩም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀደምት ናት፣ ለኢትዮጵያ ህዝብም ድርና ማግ ናት። ሃይማኖቶች ባይነኩ ጥሩ ነው፣ ፖለቲካና ሃይማኖትም ቢለይ ጥሩ ነው። ወይዘሮ አዳነች አበቤ ቢበስሉ ኖሮ ለመንግስታቸውም ለህዝባቸውም ያስቡ ነበረም። የሃይማኖት ነገር አንድ ጊዜ ከጨሰ መንደዱ አይቀርምና አስቸጋሪ እንዳይሆን እሰጋለሁ። ከዛ በተረፈ ደግሞ ወደ ራሳችንም ስናይ ይላሉ ሐኪም አበበች፣ እነዚህ ወጣት ልጆች ወንጌልን ከመስበክ ይልቅ ነገሮችን እያባባሱ ህዝቡ መካከል እያጫጫሱ ችግር እየፈጠሩ ነውና የቤተ ክርስቲያኗ ክብር እንዳለ ሆኖ የቤተ ክርስቲያን አባቶችም ክብር እንዳለ ሆኖ የእነርሱን እሳት ማጥፋት ያስፈልጋል። በተለይ መምህር ከሆኑ በትክክል ወንጌልን ነው መስበክ ያለባቸው። በተረፈ እንደዚህ አይነት ነገሮች ውስጥ መግባት የለባቸውም። በምንም አይነት የቤተ ክርስቲያኗ መብት አይነካም። ቢነካም መንግስት ወደ ነበረበት ይመልሰዋል። ቤተ ክርስቲያናችን ታጋሽና መሐሪ ናት። እነዚህን ልጆች ከአውደ ምሕረት ላይ ማውረድ አለባት። ሁለቱን ልጆች፣ አንደኛው መምህር ምሕረተ አብ ነው። እሱ ትክክል አይደለም። ይህንን ጩኸት ያጫጫሰው እሱ ነው። ከንቲባዋ አጥፍታለች። ማነኝ ብላ አላሰበችም። ያለችበት ቦታ ህዝብን ይመለከታል። መንግስት ማለት ህዝብ ነው። ህዝብን ልታገለግል እንጂ አባቶችን ልታሳዝንበት አይደለም። አባቶች ደግሞ ይቅር ሊሉ ግድ ነው። የጠፋች በግ ናትና እስክትበስል ድረስ ያልበሰለ ምንም ሊያደርግ አይችልምና እንድትበስል ቢያደርጉ ይቅር ቢሉ ጥሩ ነው። እሷ ደግሞ አልሄድም ላለችው ለእሷ ቀረባት። እነዚህ ታላላቅ ሰዎች፣ እነዚህ ታላላቅ አባቶች አዝነው ለእሷ መኖርስ ምን ዋስትና አላት? የሚያይ አምላክ አለ። እኛ የምናከብራቸውን የምንወዳቸውን የምንሳሳላቸውን አባቶች በእነርሱ ነይ መባሏ ታድላለች። ባለመሄዷ እሷ ናት ተጎጂ። እናም በደንብ መታየት ያለበት ቤተ ክርስቲያን ውስጥ ያሉ መምህር ነን ብለው አጥማቂ ነን ብለው ብዙ የሚያሳዝኑ ስራዎችን የሚሰሩትን ሰዎች ሲኖዲዮሱ ማየት አለበት። ከፕሮቴስታንቶቹ የሚያሳዝነኝ የት ሄዱ እነዚያ ሐዋርያቶች? የምናውቃቸው እነ ፓስተር መርዕድ፣ እነ ፓስተር ታደሰ፣ እነ ፓስተር ጻድቁ፣ እኔን እንኳን የሚያስደንቀኝ ወንጌል የሚሰብኩ ለኦርቶዶክሱም፣ ለካቶሊክም፣ ለእስልምናም፣ ለሁሉም የሚማልዱ የነበሩት እነዚያ ታላላቅ ሐዋርያቶች የት ሄደዋል? ምን ሆናለች ሀገራችን? በክርስትና ህይወቷ በክርስትና ቀደምት ናት። ቀደምት ደግሞ ኦርቶዶክስ ነው። ክርስቶስን ለመቀበል የመጀመሪያው ባለውለታ የኦርቶዶክስ ቤተ ክርስቲያን ነው። ከዛ በኋላ የመጡትም ከኦርቶዶክስ ውስጥ ወጥተው የራሳቸውን እምነት ሲያቋቁሙ እነዚህ ሰዎች ራሳቸው ለሀገር ይማልዱ ነበር እንጂ ደፍረው እነዚህን አባቶች ማናችሁና ነው ቦታችሁ አይደለም ብለው አያውቁም። እናም እስኪ ወደ ራሳችንም ሃይማኖት ከዛም አልፎ ደግሞ የክርስቶስ ተከታዮች ወደ ሆኑት እንመልከት። ምን ነክቶናል ብለን ብናስብ ጥሩ ነው። ወይዘሮ አዳነችን በተመለከተ ግን በጣም ተሳስታለች። ብታውቁ ኖሮ እነዚህን ሰዎች ታከብራቸው ነበረም። መንግስትንም ታስቸግራለች። ይሄ ነገር መንግስትንም ይጎዳል። ይህን እሳት ለማጥፋት ብዙ መንገድ ልንሄድ ነው። ያለፈውን እሳት ሳንወጣ አሁን ደግሞ ሌላ እሳት እየጫርን ነው እና እሳቱን ማጫጫሱን ብትተው ጥሩ ነው። መንግስትም ይህንን ቢመለከት ጥሩ ነው። እኔ በዚህ ጭንቅ ውስጥ ጠቅላይ ሚኒስትሩን አላስገባም። የኔ አስተሳሰብ ጠቅላይ ሚኒስትሩ ይህን ቢሰሙ ጊዜው አላቸው ወይ? ሀገር ጭንቅ ላይ ነው እና ሁለት እግር አለኝ ብሎ ሁለት ዛፍ ላይ አይወጣም። ጊዜ ሰጥተው ዋጋ ቢያስከፍልም ሊያረጋጉት ግን ይችላሉ። ግን ለእሷ አደጋ ነው። የሰው ሀዘን ጥሩ አይደለም። ለዘሯም ማሰብ አለባት፣ ለቤተሰቦቿ። ምክንያቱም የሽማግሌዎች ሀዘንና እንባ ነው። እነርሱ ግን ልክ አይደሉም። ልክ አለመሆናቸውን ደግሞ እግዚአብሔር ዋና ከፋይ ነውና ዋጋቸውን ይከፍላቸዋል።
በተረፈ ደግሞ እስልምናውም ክርስትናውም ፕሮቴስታንቱም ሁሉ አንድ ሆነው ሀገሪቷን ሲመሩ ጥሩ ይሆናል። አሁን ያለው ነገር ከመስመር ይወጣ ነው። በየመንደሩ ቤተክርስቲያን፣ በየመንደሩ የጸሎት ቤት፣ በየመንደሩ መስጊድ። ይሄ ራሱ ሌላ ችግር ነው። ስለዚህ መንግስት ለዚህ ህግ ቢያወጣለት ጥሩ ነው። ድሮ ቤተክርስቲያን ራቅ ራቅ ብለው ነው የሚተከሉት። የጸሎት ቤቶችም በሚስዮኖች አካባቢ ነበር የምናያቸው። መስጊድም በፊት ያለበት የታወቀ ነው። አሁን መንደር ውስጥ ቆርቆሮውንም ጣል ምኑንም ጣል ጣል አድርጎ መጮህ ነው። ለህዝቡም አእምሮ፣ ለትውልዱም፣ ለአኗኗርም እንዲህ አይነት ቦታዎች መለየት አለባቸውም። አሁን አቧራ የሚያስነሱት በየመንደሩ ስለሆኑ ነው። እስላሞች ሊያፈጥሩ ነው ተብሎ ባለፈው ትልቅ ረብሻ ነበረም። እርሱም ላይ ነበረበት ምህረተ አብ። የመስቀል አደባባይ ውለታ እኔ ሰዎች ሲጠይቁኝ ምን አለ ለመስቀሉ ነው የሰገዱት፣ ክርስትና ተነሱ በቃ መተው ነው አልኩኝ። እንደዚህ ማቅለል አለብን። አሁን ደግሞ ጴንጤዎቹ እኛ እንዘምርበታለን አሉን። ደህና፣ እሱንም እኮ ከአባቶች ጋር ተነጋግሮ ተጠይቆ መሆን ይችላል። ድፍረቱ ነው ያሳዘነን። አባቶች ያዝነዋል። በጣም በትዝብት ውስጥ ነው ያሉት። እግዚአብሔር መልስ አለው። በምን እንደምንወድቅ፣ በምን እንደምንጠለፍ ለምንውላት ውሎ እንኳን ዋስትና የለንም። ዋስትናችን አምላካችን ነውና ከንቲባ አዳነች አበቤ ብትጠነቀቅና ከራሷ ጋር ብትሆን መልካም ነው። ነብይ ነን የሚሉትም አግባብ ባለው መንገድ ቢሆን። እኛም ውስጥ አጥማቂ ነን ብዙ ነገር የሚሉ አሉ። አውደ ምሕረት ላይ ቆመው ህዝብንም የሚያፏጁ አሉ። ለሁሉም የመጽሐፍ ቅዱስ ማህበሩ አለ። በዚያ ማህበር ፈተው እምነቶቹ በሰላም አምላክ እንዲመለክ ቢያደርጉ፣ መጫጫኸያ ባያደርጉት ጥሩ ነው። መንግስት ነው ይህንን ማስተካከል የሚችለውና፣ እናም ደግሞ የሀገር ሽማግሌዎች። በተለይ መንግስት አንዲት ቃል ትበቃዋለች። ያንን ካላደረገ እየጨሰ ይሄዳል። ምክንያቱም ህዝቡ ተቆጥቷል። በእምነት የኦርቶዶክስ አማኝ ብቻ አይደለም የተቆጣው፣ ካቶሊኩ፣ እውነተኛው ፕሮቴስታንቱ፣ እውነት ክርስቶስን የሚያመልኩ ሁሉ በጣም አዝነዋል። እናም ይህ ትክክል አይደለም። የመንግስት ባለስልጣናት ሃይማኖታቸውን ቤታቸው ያራምዱ። እምነት መሾሚያ መሆን የለበትም። እምነት ከሹመት በላይ ነው። በኦርቶዶክስ ቤተ ክርስቲያን ውስጥ የሚጣል ነገር የለም። ይህች ቤተ ክርስቲያን ምን አደረገች? ሀገርን አገለገለች። ምንም ሃይማኖት በሌለበት ሃይማኖት እንዲጠፋ በተደረገበት ወቅት ላይ ጣልቃ ገብታ ክርስቶስ እንዲመለክ አደረገች። እንደዚህ አይነት ጥጋብ ይቅር ይበቃናል ሲሉ ሐኪም አበበች ሽፈራው በወቅታዊ ጉዳይ ላይ ሀሳብ አስተያየታቸውን ሰጥተዋል። እናንተ ውድ መርሃ ግብራችን ተከታታዮች ሐኪም አበበች በተናገሩት ዙሪያ ምን ሀሳብ አላችሁ? ሀሳብ አስተያየታችሁን አድርሱን።